እሺ እንኳን ደህና መጣችሁ ዛሬ በጣም ልዩ ቀን ነው በጣም ከረጅም ጊዜ በኋላ ማቀው ሽበሺ ኦልሞስት ከ20 አመት በፊት ነው ምን ተዋወቀው እና ረጅም ጊዜ ጠፍቶ ነበር ኃይልዬ በጣም ሞዶ ኃይሉ አስተማሪያችን ይሄ ነው ትልቁ በረከቱ የፈንድቃ እንደዚህ የጠፉትን ወይ ያሉትን ወጣቶችን ቦታ ስፔስ ለመስጠት እውነትም ያስተማሪ ሚናውን እየተጫወተ ያለው ኃይሉ ክፍሌን በጣም ነው እናመሰግነው በሱ አማካኝነት ነው ቤቱ ስቱዲዮ ድረስ ይዞኝ የሄደው እና በዛ የተዋወቅ ነው ትልቅ በረከት ነው የሽበሺ ስራዎች እኔ እንጃኔ ባለሙያ አይደለሁም ግን በጣም መንፈሱና ኢነርጂው በጣም እንትን ያረጋል ታዩታላችሁ ስራው ላይ ደግሞ እንግዲህ ይሄ ከአገር ውስጥ እንዳይወጣና እንደዚሁ እንደቀርስነት ለማስተማሪያነት እንዲጠቅም የተወያየን ያለ ነው እስቲ ሌላውን ደግሞ ኃይሉ ክፍሌ አስተማሪው እሱ ሞር ገለጻ ያረግበታል ግን ከዛ በተለፈ በመጀመሪያ ከዛ በፊት የሱን ፍልስፍናውን እና ስራውን የተሰማውን ስሜት አዎ ዘራፍ ዘራፍ ወዋ ጨረስ አይ ባው እሺ እምትለው ሐሳብ ካለ እኔ ኦዲሴስ ነኝ ዘራፍ ኦዲሴስ ነኝ ነው ዘራፍ አኖ ዱብ ሰውዬ እናመሰግናለን እሺ ያው በይፋ ተከፍቷል ሁሌ 24 ሰዓት ክፍት ነው ከዛ በፊት ግን ኃይሉ ክፍሌ ወደዚህ መጥ ሐሳብን ብትገልጽ ደስ ይለናል በዚህ አጋጣሚ ደግሞ ኪዩሬት ሲያረጉ ደግሞ ሲሰቅሉ እንደ ጓደኛ እንደ ባለሙያ ድርሻቸውንም ሲወጡ የነበሩትንም እሱ በደንብ ይገልጻቸዋል ኃይሌ እሺ እንዴት አመሻችሁ እውነት ለበነገር ያው ዛሬ በአጋጣሚ ሆኖ ለየት ያለ ድርጊት በሽበሺ ስራዎች ላይ ስለተደረገ ለማውራት ወጣሁ እንጂ ብዙ ቦታ ስላለሁኝ ወደዚህ አልመጣም ብዙ ጊዜ እንደምታውቁት ነገር ግን የሽበሺን ስራ ወደዚህ ከመምጣታችን በፊት ከመላኩም ጋር ሆነን ቤቱ ሂደን ነበር የሚሰራበትን ቤት ስራዎቹንም አይተናልና እዚህ ከመጡ በኋላ ደግሞ መላኩም ሁላችንም ስራዎቹን በመናይ ሰዓት ሁላችንም እናፍቀው አይነት ያሰራር ዘዴ ለረጅም ጊዜ የዘመናዊውንም ያሰራር እንዲሁንም ያገራችንንም ሐሳብ ያሰራር መንፈስ አንድ ላይ በማዳበል የራሱ የሆነ ወጥ ያሰራር መንገድን እየተከተለ እንደሆነ ተረዳን በተለይ ደግሞ ከኛ በላይ መላኩ ይሄንን ተረዳ እና እነዚህ ስራዎች በተለያዩ ሰዎች እጅ ከመሆኑ ይልቅ አንድ ላይ ሆነው ለትውልድ ቢተላለፉ ለሌላ ሰው ማስተማሪያ ቢሆኑ ካሰራር ዘዴው ጀምሮ ቀለም በራሱ የሚሰራቸው ቀለሞች አሉ እንደገና ብዙ ባለሙያዎች እንደሚናገሩትም የኢትዮጵያ የረጅም ዘመን ታሪክ እንዳላት አንድ ሀገር ታሪኮቹ ግን በስዕል መልኩ ሆነው በደንብ አልተቀመጡ የተለያዩ ትላልቅ ፊልሞች የሚሰሩ ሆሊውድ የተለያዩ ፊልም ካምፓኒዎች በነገራችን ላይ ሂስቶሪካል የሆኑ ስራዎች በሚሰሩ ሰዓት ቀድመው ከሰሯቸው ሰዓሊዎች ካራክተር ይወስዳሉ ያንን ዘመን ስለሚናገርላቸው ማለት ነው እና ይሄንን በማሰብ እኛ በመንቆጭበት ሰዓት መላኩ ግምን አሰበ እኔ እንግዲህ በነበረኝ የስነ ጥበብ ሂደት ውስጥ እንደዚህ አይነት አጋጣሚ አጋጥሞኛል ያቀ ለዛም ነው ወደዚህ መጥቼ እንድናገር የሆንኩት ከነ ሽበሺም ጋር ሽበሺንም ከሚያግዙት ሰዓሊዎች ጋር በመነጋገር እነዚህ ስራዎች የተለያዩ ሰዎች እጅ ሳይገቡ የፈንድቃ ባህል ማዕከል ስራዎች እንዲሆኑ መላኩ ወስኗል ማለት ነው እና ባካችሁ እና ይሄንን ሲወስን የታሰበው ሐሳቡ ኮሜርሻሊ አይደለም እንደምታውቁት አንድ ሰው ኮሜርሻሊ ቢወስን መርጦ ነው የሚገዛው አይደል ማለት ይሄኛውን ስራ ለጥፉልኝ ይሄኛውን ስራ ለጥፉልኝ ይሄኛውን ብሎ ነው መላኩ ግን መንፈሱን ነው ያሰበው መላኩ ሲያስብ ግን የነገዋን ኢትዮጵያ የትንሳኤዋን ኢትዮጵያ በማሰብ ነው መላኩ ያሰበው ሐሳብን ነው ቁጥቶቹ እና ለዚህ ሐሳቡ ደግሞ እኔ ከመስጋና በላይ ሌላ ብዙ ነገሮች ያስፈልጉታል ብዬ አስባለሁ። በዚህ መንገድ የሆነ ስነ ጥበብ አካሄድ ካለ ልትነግሩት ይችላልላችሁ። እኔ ባለኝ ስዕል ልምድ ውስጥ
በዚህ ደረጃ ሶልድ አውት የሆነ ሁሉም ስራ በአንድ ግለሰብ በአንድ ባል ማከል ውስጥ የተቀመጠ ስራ ይቻላል። ስለዚህ ለዚህ ሐሳቡ ባካችሁ አመስግኑልኝ። ና ወደፊት በምን መልኩ ለይሄ መንፈስ ለሌላው ሳሊ ለሌላው የስል ሰብሳቢ እንደሚደረስ እናስብበታለን። እናንተም እነዚህን ስራዎች ስታዩ በዚህ መንፈስ ውስጥ ሆናችሁ እንድታዩት ማለት ነው። ቻርለም ከዚህ በኋላ መላኩ የሚያስባት የትልቋ ኢትዮጵያ ስራ ነው ማለት ነው።